እንግዲህ እንዲህ አይነት ፕሮግራሞች ተለምደዋል። የሆቴሎች ስራ ምን እንደሆነ በብዛት እናቃለን። ተጨማሪ ስራቸው አድርገው እንዲህ አይምሮን መመገብ ከሆድ አልፎ ወደ ጭንቅላት በመዛወራቸው ምስጋና ልናቀርብ ይገባል። ምክንያቱም አብዛኞቹ ሆቴሎች ሸፍና ኪችን እንጂ የጥበብ ሰው ብዙ አያዘጋጁም። ማክሰኞ ዕለት ልደትን እናከብራለን፣ ገናን እናከብራለን። ለዛ ቀን እንኳን አደረሳችሁ። ሚዲያው በጣም እንትን ስለሌለው ስርዓት ስለሌለው የኢትዮጵያ ሚዲያ ገና የህዳር ጾም ሲጀመር በሶስተኛው ቀን ማስታወቂያ ይሰሩ እንኳን አደረሳችሁ ለብርሃነ መስቀሉ ይላል፣ ለብርሃነ ልደቱ ይላል። እኔ ሚዲያው ምን አይነት ኤቲክስ እንዳለው እግዚአብሔርና አረ እግዚአብሔር ያውቆም እንደሁ ልደቶች ስራቶ እግዚአብሔር ያና ካሚ ኮብዙ እና ችግር አለ። እንኳን አደረሳችሁ ከገና የዛሬ ወር ጀምሮ እንኳን አደረሳችሁ ስለ ነበረው እንኳን አደረሳችሁ የሚባለው የዋዜማው ከ11 ሰዓት ጀምሮ ነው። በዓል የሚከበረው በሃይማኖት እንግዲህ ሁለት አከባበር ሶስት አከባበር ነው ያለው። በዓለ ተሐውሶ፣ በዓለ አንጽሖ ይባላል የመጀመሪያው፣ ሁለተኛው ክብረ በዓሉ ነው፣ ሶስተኛው በዓለ ተሐውሶ ይባላል። ዋዜማው የዕለት ሁለትና ማግስቱ ማለት ነው። ለዚህም ቅዱስ ያሬድ የሰራው ራሱ የቻለ እዚህ ግሎባል ሳይሆን ስላሴ የሚብራራ ቀለም እና እንደው ሚዲያ ውስጥ አላችሁ የሚዲያ ሰዎች አላችሁ ስለተባለ ይህንን ለሰዎቹ ብትነግሩልን ከኳስ የተረፈ ጊዜ ካለ ማለት ነው። ደህና መሻችሁ። መጽሐፍ ቅዱስ አሁንም መጽሐፍ ቅዱስ ጋር ልመለስ እና መጽሐፍ ቅዱስ በአንድ ቤት ውስጥ ያሉትን ኗሪዎች በአራት ይከፍላቸዋል። ይሄ በተለይ በቅዱስ ጳውሎስ መልእክት ብዙ ጊዜ ይታያል። አንድ ቤተሰብ ቤተሰብ የሚባለው በግድ ማሟላት አለበት አይባልም። ነገር ግን እዛ ውስጥ ያሉትን ቅዱስ ጳውሎስ መልእክት ሲጽፍ በአራት ተከፍሏቸዋል። አንደኛ ባል፣ ሁለተኛ ሚስት፣ ደረጃውን ሴቶቹ የአንደኛና የሁለተኛ የውድድር እንዳታደርጉብኝ ከአንድ ቀጥሎ ያለው ሁለት ስለሆነ ብቻ ነው። ምንም ምክንያት የለም። ወደ ጎን ሌላ አንድ ካለ አንደኛ ባል፣ አንደኛ ሚስት፣ ሶስተኛ ልጆች፣ አራተኛ ቤተሰብ ይባላል። ቤተሰብ ማለት በድሮ ቋንቋ ሰብአ ቤት ይባላል። እነዚህ በጉልበት የሚያገለግሉ ገንዘብ ሰጥተናቸው የሚሰጡን ጊዜያቸውን ሰጥተው ገንዘብ የምንከፍላቸው አሰሪና ሰራተኛ እንደተባለው ማለት ድሮ አሽከር ይባል ነበር፣ ገረድ ይባል ነበር። አሁን ትውልዱ በጣም ጎበዝ ስለሆነ ገረድ አይባልም። ዛሬ የሚሰራው ስራ ከግርድና የከፋ ነው፣ ግን ሰራተኛ ነው የሚባለው። ስሙን ክርስትና አንስተነዋል፣ ግብሩ ግን ከድሮ የከፋ እና ድሮ የሚባለው ገረድ ነበር፣ ወይም ደግሞ አሽከር ይባል ነበር። አሁን አሽከር ምን እንደሚባል እንደሚባለው በዚህ ዘመን እርዱኝስ፣ አሽከር ምን ይባላል? ያው በሰራተኛ እናጠቃለው። ግን የወንድና የሴት አሽከር የወንዱ ነው፣ ገረድ የሴቱ ነው። ግን ገረድ አይባልም፣ ዛሬ ሰራተኛ ነው የሚባለው። እና ቅዱስ ጳውሎስ እነዚህን በአራት ከፍሏቸዋል። የአንድ ቤተሰብ ጤንነት የሚለካው እነዚህ አራቱ በሰላም ሲኖሩ ነው ይላል ቅዱስ ጳውሎስ። ሚስት ባል ሚስቱን ሚስት ባሏን መስማት አለባቸው። ሁለቱም ደግሞ ባለ ስናጠቃልላቸው ወላጆች ልንላቸው እንችላለን። ሁለተኛ ልጆች በወላጆቻቸው መስማት አለባቸው። ሶስተኛ ቤተሰቦች በወላጆች መታዘዝ አለባቸው። እነዚህ አራቱ ክፍሎች ጤንነታቸው መጠበቅ አለበት ይላል። እንግዲህ የፕሮግራሙ ርዕስ የሚለው ምንድን ነው? የልጅ ነገር ነው የሚለው። እንግዲህ ሰው በብዙ ይከፋፈላል። ከህፃንነታችን ከተጸነስበት ጊዜ ጀምሮ ጽንስ ይባል እና ከአርባ ቀን ጀምሮ በሃይማኖቱ ትምህርት አንድ ህፃን ሴት ከወንድ ዘር ተቀብላ 40 ቀን ሲሞላት ተስዕበተ መልክ ተፈጸመ ይባላል። ሰው መጀመሪያ ከተጸነሰበት ጊዜ ጀምሮ እስከ 40 ቀን 40 ቀን ሲሞላው ተስዕበተ መልክ ተፈጸመ ይባላል። ሰው የሚባለው ከአርባ ቀን ጀምሮ የአርባ ቀን ጽንስ የአርባ ቀን እድሌ ማለት ያ ማለት ነው። የአርባ ቀን እድሌ ነው የሚል ሰው ሰማላቸው አለ። የተጸነሰበት ከአርባ ቀኑ ጀምሮ ማንኛውም ሰው ሰው ነው። ከአርባ ቀን በኋላ አዲስ አካል አይፈጠርም ይላሉ ሊቃውንት ሲናገሩ። አይን፣ ጆሮ፣ አፍንጫ አጠቃላይ ውሃ ልኩ መሰረቱ የሚያልቀው እስከ 40 ቀን ነው። ለምን 9 ወር ከአምስት ቀን ይቆያል ቢባል እነዚህ ነገር መዳበር ስላለ መፋፋት ስላለባቸው ማደግ ስላለባቸው። ስለዚህ እግዚአብሔር ይህንን ፍጥረት ከእናቱ ማኅፀን ጀምሮ ጥበቃ ሲያደርግለት ቆይቷል።
ለምሳሌ የምንተነፍሰው በእናታችን በኩል ነው። የበላችሁን በልተን የጠጣችሁን ጠጥተን የጠጣችሁ ትንሳይ ነው። የበላችሁ ሳይጫ ነው። በማህፀን ውስጥ ራሱን ችሎ ያው አልወለድ የሚል መጽሐፍ ታስታውሳላችሁ? የማን አቤት ያቤ ጉበኛ ህፃኑ አልወለድም ብሎ ሲከራከር ትሰማላችሁ። ለምንድ ነው የምወለዱ? ምክንያቱም ከሀገር ሆድ ይሰፋል ይባላል። እዛ በሙቀት ያለ ማንም ተጋፊ በነፃነት የኖረውን ልጅ ወደዛ ዓለም አምቶ ከጠባቡ ማህፀን ወደ ሰፊው ዓለም ግን ወደ መከራው ዓለም ስናመጣው ነው ይላል። ስለዚህ ከዛ ከእናቱ ማህፀን ጀምሮ እንክብካቤ ይደረግለታል። እንደገና ደግሞ እናታችን ልትወልድ እኛ ልትወልደን 3-4 ሳምንት ወይም 5 ሳምንት ሲቀር ደግሞ ልክ እንደተወለደ ውሃ ስለማይጠጣ ምግብ ስለማይበላ ከምድራዊው ምግብ ጋር ለመለማመድ ጊዜ ስለሚፈጅበት እግዚአብሔር ደግሞ በትንት በኩል ሲያቀርብ የነበረውን ምግብ ወደ እናቱ ደረት ይቀይርና በጡቷ በኩል ያዘጋጅለታል። ልክ ያ የእናታችን ጡት ወተት ደግሞ የሚገርማችሁ ነገር እናንተ ወላችሁ ታውቁታላችሁ፣ ኤክስፓየር ዴት የለው፣ አይፈላ፣ ስኳር አይጨመርበት፣ ክፍቱን አደራ ይባል። እንዴት አይነት ረቂቅ አምላክ እንደ በሆነ የሰው ልጅ ምን ጊዜ ለክደት እንደበቃ ብቻ ነው የሚገርም። ይህ አድናቆት መቼ አለቀና ለክደት እንደበቃ እግዚአብሔር የለም ለማለት መቼ እንደደረሰ ይገርመኛል። ስለዚህ ልክ ከእናት ማህፀን እንደወጣ ልጁ መጀመሪያ ጡት ነው የሚጠባው። አንድ ልጅ ምግብ ለመፈለግ ለመራብ የትም ዩኒቨርሲቲ ገብቶ መማር አይጠበቅበት። ፊደል ኤቢሲ ደግሞ ሀሁ መቁጠር አይጠበቅ። ሰው በመሆናችን ብቻ እንራባለን፣ እንጠማል። እንደ ተወለድ ጡት ይፈልጋል። የእናቱን ጡት ይዞ ይጠባል። ያ ወተት እንዳልኳችን ለህፃኑ እንዲመጥን ተደርጎ የተዘጋጀ ነው። አሁን ምሁራኑ ተመራማሪዎቹ ፈረንጆቹ እያልኩ ነው፣ እኛን እያልኩ አይደለም። ፈረንጆቹ እንደነገሩን እስካሁን በአውሮፓም በአሜሪካም በየትም በበለጸገ በሰለጠነው ዓለም በተደረጉ ምርምሮች የእናት ጡትን ወተት የሚተካ ወተት ማምረት አልተቻለ። በፍጹም የጡት ሲጠባ ያደገ ህፃንና ወተት የፋብሪካ ወተት ሲጠባ ያደገ ህፃን አንድ አይነት አይደለም ነው የሚባለው አሁን በነገሩ። ስለዚህ እግዚአብሔር አመጣጥኖ ያንን ህፃን ይንከባከበዋል። ከዛ በእናቱ በዳዴ ብሎ ወፌ ቆመሽ ብሎ ወደ ሰውነት ወደ ምሩ ሰውነት እስከሚደርስ ድረስ እንክብካቤ ይደረግለታል። እነዚህን ህፃናት በችግኝነታቸው የምናደርገው እንክብካቤ በትልቅነታቸው ለሚሰጡት ውጤት ለምናገኘው ዋጋ ለምናገኘው ክፍያ መሰረቱ ያ ከስር ያበላሻ ናቸው። እንዲያውም አባቶች ሲናገሩ አብርሃም ይስሐቅን ለመሰዋት ሲሄድ ይስሐቅ ያቀረበው ጥያቄ የአብርሃምን ትልቅ አባትነት ያሳያል። እንደሚታወቀው በዛን ዘመን የነበሩ ሰዎች መስዋዕት ለመሰዋት 4 ነገር ይዘው ይሄዳሉ። እሳት፣ ቢላዋ፣ እንጨትና በግ ይዘው ይሄዳሉ። 4 ነገሮች ያስፈልጋሉ። በቢላው ለማረጃ፣ እሳቱ ለማቃጠያ፣ እንጨቱ ደግሞ እሳቱ ለማቀጣጠያ ያገለግላል። 4ተኛ መስዋዕት በግ ያስፈልጋል። ይስሐቅ አብርሃምን ከጠየቀው ጥያቄ መካከል አንዱና ዋናው ምንድን ነው? አባዬ እሳት ይዘናል፣ ቢላዋ ይዘናል፣ እንጨት ይዘናል፣ 4ተኛ ግን እስከ ዛሬ ስንዝ የነበረውን ነገር አልያዝንም፣ በጉ መስዋዕቱ የት አለ ብሎ ጠየቀ ይላል። አና ሊቆይ ሲተረጉ ምን አለ? አብርሃም መስዋዕት ምን ማለት እንደሆነ ይስሐቅን ሲያሳየው ነው ያደገው። አዲስ ነገር አልሆነበትም። ብዙ ጊዜ እኛ ያልዘራነው ማጭድ እንፈልጋለን። አንዳንድ ቤት ልጆቻቸውን አባልጋ ያሳድጉና እንግዳ ሲመጣ ጥሩ ጥሩ ልጆች እንዲሆኑ ይፈልጋሉ። ልጆች ደግሞ የተሰጡት ነው የሚቀበሩት። አይዋሹም። ገና እንደኛ ወደ ጠዋት ውስጥ አልገቡም። እኛ እንዳሁ እንደምታውቁት ርቦና ራበን ሰው ቤት ብንሄድ ደስ ያላ አቤት ሲያምር ና ቀለሙ ደስ ያላለው ቤት አቤት መች የታገኘ ፌንጠር ሊላችሁ ይችላል። አዲስ በልቡ ግን ምን ብለው ቀቡት ሊል ይችላል። ህፃናቱን ወደዚህ ሉንት አልገቡ ወደዚህ እስር ቤት አልገቡም ገና። ስለዚህ የቃላቸውን ነው የሚናገሩ ያሰቡትን ነው የሚናገሩ። ስለዚህ ሰዎች በልጆቻቸው የዘሩትን ነው የሚያጭቱ ነው ባጭሩ። እኔ አሁን በየሰርጉ ምርቃት ታውቃላችሁ፣ የአብርሃም የሳራ ያድርግላችሁ ይባላል። ይሄ ስፒከር ከማድመቅ ሰር ከማድመቅ ያለፈ ትዳር ለውጥ ያመጣል ብዬ አላስብም። ምክንያቱም ባልየውም አብርሃም አይደለም እሷም ሳራ አለች። ገና ሲጋባ እንዴት እንደሚፋታ ፕሮግራም የያዘ ሰውዬ በየት አልፎ ነው አብርሃም ሊሆን ይችላል? ቤት አብራ አልፋ ሳራ ብትሆን ይስሐቅን የመሰለ ልጅ ስጥሽ እንላለን እኛ። ምርቃት ስለማይከለከል ታክስ ስለማያስከፍል እሷ አሚን ትላለች። አሚን አሚኑ ግን ትርጉም የማይኖረው እሷ ሳራ አይደለች፣ እሱም አብርሃም አይደለም። ያልተዘራውን ማጨድ ያልዘሩትን ማጨድ አይቻልም። ስለዚህ እኔ የልጆቻችንን ነገር ልናስብበት ይገባል። ዓለም ላይ ትልቅ ጭካኔ የፈጠሩት ሰዎች በተደረገ ጥናት በተጻፈ ጽሑፍ ዓለም ላይ ትልቅ ጭካኔ
ጭካኔ ትልቅ አረመኔያዊ ስራ ሰሩ የተባሉት በብዛት በህፃንነታችን ማህበረሰቡ የበደላቸው ሰዎች ናቸው። የጨቆናቸው ሰው፣ ያገለላቸው ሰው። እኔ አሁን በየመንገዱ ህፃናት ትንንሽ የአራት የአምስት ዓመት ዳቦ ሲሉ በጣም አዝና። አሁን የሚለምኑ ጉልበት ስለሌላቸው ነው። የዛሬ 20-30 ጉልበት ሲያገኙ ግን ዳቧችንን በጉልበት ነጥቀው ይወስዱታል። ምክንያቱም ይበቀሉናል። ስለዚህ ያልዘራነውን በአንዳችን ጥሩ ነው የልጅ ነገር የልጅ ነገር ነውና ማለት እንግዲህ ቀደም እንዳልኩት ቅዱስ ጳውሎስ ልጆቻችሁን እንዴት ማሳደግ እንዳለ ሌላ እምነት ውስጥ ያላችሁ ፕሮቴስታንት ብትሆኑ ሙስሊሞች ብትሆኑ ልጆቻችሁ በትክክል ሰርታችሁ ቀጣችሁ ቆንጠታችሁ ማሳደግ እኔ በሌላ ሚዲያ ተናግሬዋለሁ። ልጅን ማሳደግ ወተት መላት ዳቦ ማግመት አሻንጉሊት ማስታቀፍ ብቻ የሚመስላቸው ሰዎች ነው አይደለም። ልጆች ወተት ብቻ ካልጠጣናቸው ከቦኖት ከሀብታም ድመት በምን ይለያል? እስኪ ንገሩ። ቦኖት እንደ ልብ ወተት የምታገኝ የሀብታም ድመት ቆልቻል። ግን ዛሬም ድመት ና ቅድም ደ አንድ ልጅ እንደ ልብ ወተት ለልጅ ማቀፍ ከሀብታም ድመት የተሻለ ስራ እየሰራ ነ አሻንጉሊት ማስታቀፍ ህይወት አርቲፊሻል እንዲሆንበት ያደርገዋል። ያነሳ ከዚህ ተናግረዋል። ይህንም ደግሜልና እኔ ልጆቻችሁን ሰው እንዲስማቸው ያስፈልጋል። እኔ አሁን ሰው ቤቴ ሲመጣ ልጆች እንዲስማቸው ይፈልጋል። የሰው መራቅ ሊያስባቸው ይገባል። አሁን ልጆቹ ቆጥበን ሰው ጋር እንዳደረሱ ብለን እንደ 6 ኪሎ አንበሳ በብረት አጥረን አሳድገን ብረቱ ሲሰበር አውሬ እናመርታል። እኔ ዛሬ በጣም ይቅርታ ይደረግ ወጣቱ እንዲሆነ እንደዚህ ሆነ ሲባል ይሄ ወጣት ከሰማይ የዘነበ ዝናብ ከምድር የበቀለ አይደለም። ከኛው ማህበረሰብ የበቀሉ የኛ እናቶች የኛው አባቶች ከኛው አባራት የተከፈሉ ናቸው። የዘራነው ነው እያጨድን ያለ ነው ማለት ነው። ስለዚህ ሁልጊዜ አሁን በትንሽ ኑሮ ተሟልቶላቸዋል የሚባሉ ሰዎች ልጆቻቸውን አፍነው ከቤት ትምህርት ቤት እንደገና በረፍት ቀድሞ የሶዳረው የሆነ ቦታ ይወስዷቸዋል። ማህበረሰቡን አያውቁትም። ነገ ወደ ማህበረሰቡ ሲቀላቀሉ ከጫካ የመጣ አውሬው ይሆናል። ከህብረተሰብ መቀላቀል በጣም ይቸግራቸዋል። ስለዚህ ልጆቻችንን ከህብረተሰቡ ልንቀላቀላቸው ይገባል። ሰው ሊያገኙ ይገባል። እኔ ሁልጊዜ ልጅ ውሻ ማሳቀፍ እንዴ በህዝጋ ሚሎት የጠባይ መወራረስ ይመጣስ ምን ዋስትና ምን ማረጋገጫላቸው? ይህን የውሻ ጠባይ ይዞ ቢያንስ የሰው ጠባይ መያዝ ይገባል። እኛ ታውቃለች አስተዳደጋችንን በየመንደሩ በእውነቱ ያደግነ በእግዚአብሔር ቸርነት እንጂ በቤተሰብ እንክብካቤ አለ። ወተት እንኳን አፍንቶ የሰጠን አይደለም አሹቅ እየበላን ያደግ ማንም እንዴት ዋላችሁ ያለ ግን ማንም ብድግ አድርጎ እየሳመ የጎረቤት ጎረቤቱ እየተቆጣጠረ ነበር የታደገ። ያደግንበት በእውነቱ እንደ መቶ መቶ የሚነቀፍም አይደለም የሚጠላም አይደለም። የሚታረሙ የሚስተካከሉ ጉዳዮች ቢኖሩ ከሞላ ጎደል ግን ፍቅር እንዲሆናቸው አድርገን አሳድገናቸዋል። አሳድገውናል። እኛ እንኳን ገና ነን አሳድገውናል። ስለዚህ እኔ በየሰፈሩ ያሉትን ህፃናት የሚራቡትን የሚጠሙትን ህፃናት ዛሬ በዓለም ላይ ጦርነት ሲነሳ ችግር ሲነሳ ፈተና ሲነሳ ትልቁ መከራ እየዘነበባቸው ያሉት ህፃናት ናቸው ወይም ደግሞ ሴቶች ናቸው። በቀደም አንድ የሬዲዮ ዘገባ እየሰማው ነበር። የመን ብዙ ህፃናት በመቀንጨር በመቀንጨጭ እናት አይኗ እያየ ልጁ እየሞተበት አይተናል። እኛም ዛሬ በየሰፈሩ አባባ ዳቦ መግዣ ትሰጠኛለህ ህፃናቱ እንደገና በ11 በ9 ዓመታቸው ይሄ ቤንዚሉን እየሳቡ ይላሉ። እንግዲህ ቤንዚልኛ ለመኪናም ጠፍቷል እንኳን ሰው ተጋፍቷል። በጣም ችግር ነው ቤንዚሉን እየሳቡ ምክንያቱ ምን ያርጉ እነዚህ ህይወትን መርሳት አለ መገንዘዝ አለባቸው። እንደምታውቁት አንድ ሰው ቆሉ ሲቀደድ ኦፕራሲዮን ሲደረግ የሚቀባው ነገር አለ ቁስሉ እንዳይሰማው የዓለም ስቃይ እንዳይሰማቸው በቤንዚል ተጠቅልለው ያሳልፉታል። በሌላ ባደንዛቸው ተሰለፍ ተጠቅልለው ያሳልፉታል። ስለዚህ እኔ ማድረግ የምንችለውን ብናደርግ ገንዘብ ያለን ገንዘብ ግንዛቤ ያለን ግንዛቤ ብናዋጣ እንደዚህ ደግሞ ትንሽ መናገር የምችል መናገር ብንችል መርዳት ብንችል በእውነት አሁንም ባለፈው አንድ ሚዲያ በተሰራ ጥናት እያዳመኩ ነበር። አሜሪካ ለኢራቅ ጦርነት ያወጣችውን ወጪ ብቻ ሌላ ሳታባክን እሱን ብቻ ለልማት ብታውለው ኑሮ በዓለም ላይ ያለ ጊዜያቸው የሚሞቱ ህፃናት አይኖሩ ነበር ይላል። የሰው ልጅ ለክፋት ጠቢባ ለከይሰ ጠቢባን ሙቱ ይላል በግዕዝ ቋንቋ የተጻፈ መጽሐፍ። ለክፋት የተራቀቁ ናቸው ይላል። ዛሬ የኒውክሌር ዓለም 6 ጊዜ እልም ድርግም አድርጎ ማጥፋት ይችላል። ዓለምን በአንድ ቀን የሚያጠግብ ዳቦ ግን አሜሪካ ካናዳ መጋገር አልችሉም እስካሁን ድረስ ሊጋግሩም አይችሉም በእርግጠኝነት። ምክንያቱም ለክፋት ነው እየተራቀቅን ያለ ነው። በእኛ ክፋት ህፃናት ይጠበሳሉ፣ ይቀቀላሉ፣ ይሰቃያሉ፣ ያለ እድሜያቸው ይቀሰፋሉ። ስለዚህ የፕሮግራሙ አዘጋጆች በጣም ግልጽ
ቀላል በሆነ ቋንቋ ብር ስጡን ያሉት ሰምታችኋል። ይሄው እንግዲህ የእናንተን ስም የእናንተን እጅ ለማስታረቅ ነው እኛ ምን ለፈልፈው እጃችሁና እጃችሁ ይታረቅ ነው አይደለም በላይ ለጭጨባ ለሚታረቃሉት ኪስ በጣም ሩቅ ነው ታዲያ ቦርሳ ነው ታክሲ ያስቀርባ በጣም ሩቅ ስለሆነ ምክንያቱም ሰው ስጦታ የሚሰጠው እዚህ ያለ ቡሎኑ ሲፈታ ነው። በነገራችን ላይ ጽጥ ማጥያት የሚሰራው እዚህ ያለ ከዛ በታቻሉት እጁ ተባባሪ ናቸው። ሰው በካልቾ ሰው የሚመጣው እዚህ ጋር መመሪያ ሲሰጥ ነው። ስለዚህ ሰውን በካልቾ እንዳይመታ ለማድረግ እዚህ ነው ሳት የሚሰራው። ጠመንጃውን የምናስረው ከእጁ ላይ ከጭንቅላቱ ላይ ነው። ሰው ጭንቅላቱ ሲለወጥ ሁለመናው ይለወጣል፣ ሁለመና ይቀየራል። ቅድም እንዳልኩት ያስተሳሰባቸው ውጤቶች ስለሆነ ማለት ነው። እንግዲህ እኔ እዚህ በላይ የምንናገረው ነገር የለኝም። በላይ በላይ መጥቷል በላይ መታ በላይ ወቅለው ወይ ፕሮግራመሩ ስራቸው ያ መጥቷል ይመጣል ሳልሰማው እንዲያልት ብዬ ነበር። እናደርጋለን። በጣም የምወደው ገጣሚ ስለሆነ በጣም ይቅርታ ያደረግልኝ። መቼም አመስግን ወንጀል አለማል ሀበሻ ብዙ አያመሰግንም፣ ምቀኛ ስለሆነ አያመሰግንም። እንደውም ባለፈው ካናዳ አንድ ንግግር ሳረግ ምንድን ያልኩት ካናዳዊ ያለው ዘይትና ስንዴ ከሚልኩልን ሶሪና ቴንኩ የሚሉት ቋንቋ አሽሎ የሚልኩልን ብዬ አመልክቼ ነበር። ሀበሻ ቴንኩ ማለታችን ሶሪ ማለት ሶሪ ካላችሁ የሚገርማችሁ ነገር ቦታ እስከሚያገኛችሁ ድረስ ተጊዙ ማምለጫ ገባ ሶሪ ይላቸዋል። ግን ውሸቱ ነው። ሶሪ ይላቸውና ለጊዜው ማለፊያ ነው፣ አሳልፈኝና በኋላ እሰራላለሁ ነው። በእኛ ገር ሶሪ፣ በእናንተ ገር በእነሱ ገር ሶሪ ግን ሶሪ ነው። እንደውም አንዳንዴ የጻፉት ፋይታቸዋል። ደቡብ አፍሪካ አንዲት ነጭና አንዲት አበሻ ተጣልተው ድብልቅልቅ ብሎ ተጣልተው ጠዋት ያችኗ መጣ ሶሪ ብላለች። በቃ ነገር አልቋል። በፈረንጇ በኩል ነገር ተጠቃለሁ አበሽዬ የልቧን በልቧ ይዛኔ ልጅ በኋላ ጠዋት ስትመጣ ሱቅ ሲከፍቱ አኩርፋለቻችሁ ነው። ምን ሁና ነው እንዴት ትናንት ተጣልታችሁ ነበር እኮ እንዴ ሶሪ እያለሁ ይበዋለቻችሁ ነው። ለአበሾቹ ሲሰዋሩ ሶሪ ብለሻል ልብሽን ሰርተች ብላ ቂሟን ይዛኔ ስደተኛ ስለሆነች በጠጥታ ኩርፋት አላደረሰችባት ሆነ አቅም ብናገኝ ከአሜሪካ ተራሻኛ ተፋ ነበር ግን ያስ አላጋለጠንም። ሲሆን አቅም ሰጥቶ አልፈተረም ገና እግዚአብሔር እና በችግር ላይ ነው ያለ ነው። ባለፈው እያልኩ ነበር እግዚአብሔር የለምም አላለም እስካሁን ድረስ። እግዚአብሔር የለም ያላለው ግን ሞልቶልን ሳይሆን ገና የሽሮ የመርመሪ ጉዳይ እያማከነ ስለሆነ ትርፍ ጊዜም አላገኝም። እግዚአብሔር የለም ነው አበሻ ደሆነ ካለፈለ ከፈረንጆች የበለጠ ክደት እግዚአብሔር ይፈላል ብዬ አስባለሁ። ስለዚህ እኔ መሰረታዊ ፍላጎቶቻችን በጣም በተተረፈ እንዲሟሉ ጸልያ አላለ ደህና ደሩ። በነገራችን ላይ አግዙት ድርጅቱን አስካል ነው። አስካል ማለት ምንድን ነው? ፍሬ ነው። እባካቸው አግዙ፣ እርዱ፣ ደግሞ ማድረግ የምችሉትን ነገር አድርጉ። ይህንን አረፍት ነው። እናንተ ገንዘብ ስታገኙ ከኪሳችሁ ብር ሲወጣ ወደ ነፍሳችሁ የሚገባ ክብር አለ አይደለ? ድሆቹን ስንረዳ ታላቁ ዮሐንስ አፈወርቅ እኛ ችግረኞችን ስንረዳ እኛንን የምንረዳው እነሱ ኮርተው አንቀበል ቢሉ ምን ይውጠን ነበር እኛ መስጠያችን እነሱ መኖሪያቸው ነው እና ህፃናቱን እንድረስላቸው ዳቦ እናቀርብላቸው ወተት እንጋታቸው አባባ ማማ ብለው አንደኛ ተስፋ እንዳይቆሩ፣ ሁለተኛ ለሀገራቸው ወገን ይረድቶኛል አግዞኛል የሚል ስሜት እንዲኖራቸው ያስፈልጋል። ግሪክ ሀገር ያለችው ቤተክርስቲያን የግሪክ ቤተክርስቲያን ከጠቅላይ ሚኒስትሩ እስከ ሚኒስትሩ ድረስ አዛዡ የቤተሳይቱ ፓትርያርኩ እንደ ልባቸው ያዛሉ ይባላል። ስሳ ምንድነው ህፃናቱ ከታይ ጀምረው እንክብካቤ ያደርጉላቸዋል። ዳቦ ያቀርቡላ ሚርጌላላቸው ያበሯቸዋል። በስነ ልቦና ይኮተኩቷቸዋል። ከወተቱ ጋር ቁም ነገሩ እየሰጡ ያሳድጓቸዋል። በአይምሮን በስጋ ይፋንፋሉ። በሁለቱም ያደገ ወጣት ደግሞ ድንጋይ የሚወረውር ሳይሆን ድንጋዩ ቅርጻ ይዞ ፎቅ የሚሰራው አሁን እኛ በደንብ ስላልገነባ ናቸው ወጣቶቻችን ድንጋዩ ወደ ጎን ከመደረደር ወደፊት የወረወሩ ግንባራችን ላይ እያሳረፉ ነው እና መሬት አሳርፉት ድንጋዩንና ቤት እንስራ ለማለት ወዳቸውን መሙላት ተሳቸውን መሙላት እንደምንወዳቸው ማሳየት አለብን። ደህና ደሩ።